يا أبونا استنفاس كريستوس قدل يا ماكسينيو عند أملاك بميهم باب بول دنفاس قدوس سمامنن ماكسينيو يمين نبب يا أباتاتشن يا أبونا استنفاس كريستوس قدل يهنو سألوتن نابركتو كولاتشن ازبا كريستياننا كاغراتشن كيتوبيا كدبراتشن كمكان قدوسان غارا لزلالموس انتوي نور آمين አባታችን ያቡነ ስንፋስ ክርስቶስን የገደሉን ጣም ተሰሙ ዘንድ የመጣችሁ የክርስቲያን ልጆች የሆናችሁ ወንዶችና ሴቶች በመኑ ፈጽማችሁ በዝነ ልቦናችሁ ስሙ አድምጡ በነጋ ጊዜ አባታችን በቤተክርስቲያን ውስጥ ቆሞ ሲጸልይ ካህናት አግኝተው ስለመገኘቱ ካህናት ተደሰቱ ከሱ ጉዳይ ስላልለኝ ወደ መቤታችሁ ወስደውስ وسدوني على شو ودم مروبيت وستو سلا سلام متاتو لما مرونا جروت مرو مسجد اسكبوت على استنفاس كريستوس انما ودى بيت اسكبوت كما بيتو فيت بغرولاي ودكو سجدو غرباتون سامو መምህሩ በመንፈስ ቅዱስ አውቆ አመቃጠህ እጅግ መልካም ነው ልጄ ሆይ መንኩሴ ትሆን ዘንድ መጣህን አለው አቡነ ስንፋሰ ክርስቶስም አሁን አባቴ ሐሳቤን ሁሉ አውቀሃል ዓለምን አየኋት አንድስ እንኳን ጥቅም ያገኘባትን አላገኘሁም በውስጧ የሚኖሩ ነገስታት መኳንንት ባለጸጎች ሀብት የሌላቸው ድሆች አለን አለን ሲሉ ፈጥነው በሞት ይጠፋሉ የኃጢአን ድል ፈንታቸው ጽዋ ተርታቸው እሳቱ የማይጠፋ ትሉ የማያንቀላፋ ገሃነመ እሳት ነው እኔም ሰውነቴን ከኃጢአት ነፍሴን ከገሃነመ እሳት አድናት ዘንድ ከዚህ ዓለም ባህረ ኃጢአት በጸሎት መቅሰፊያ ታሻግረኝ ዘንድ ወደ ዋናተኞች አለቃ ወደ አንተ መጣሁ እንደ በግ ራስህን ወደ ሰዋ ሊቀ ካህናት ክርስቶስ ወዳለበት መሰላል ጸሎት ታደርሰኝ ዘንድ እነሆ ከዓለም ሸሽቼ መጣሁ አለው የኢየሱስ መዋልጅ የሚሆን አበምኔቱ ሰምቶ በእውነት እግዚአብሔር አንተን መርጦ እንደ አባታችን አቡነ ተክለ ሃይማኖት ዓለምን በመናቅ የመስቀል ሞት የምትሆን መከራን ትሸከም ዘንድ በጌታችን በኢየሱስ ክርስቶስ በወንጌልም ቀንበር ትጠመድ ዘንድ በ15 አህጉር ተሾም ዘንድ ከዚህ ዓለም ለይቶ በመናንያ ወጣ ጌታችንም ይወድሃል እንደ በጎ አገልጋይ ያከብርሃል ከእንግዲህ ልጄ እስትንፋሰ ክርስቶስ ሆይ መከራን ታገስ ልብህንም አጽና የእግዚአብሔርንም ሕግ ጠብቅ የቸርነቱና የይቅርታውን ብዛት አድርጎልህ ጽናትን ሰጥቶ ከመልካም ታምራት የተነሳ ጻድቃን አይተው ስለ አንተ እግዚአብሔርን እንዲያመሰግኑ አለው በመነኮሳትም መጽሐፍ እንደተጻፈ 3 ዓመት ፈጥነው እስትንፋሰ ክርስቶስን በጸሃይ በሃይቅ ገዳም ለመነኮሳት እንጨትን በመልቀም ውሃን በመቅዳት ለአባቶች መነኮሳት ምግብ ሊሆናቸው ከባህር ውስጥ አሳን በማምጣት ያገለግል ጀመር በዚያን ጊዜ አባቶች የመነኮሳት ቁጥር ከአርድእት ጋራ 660 ነበር 3 ዓመት በገዳሙ ላሉት መነኮሳት በመላላክ ከቆየ በኋላ ቸርነቱና መልካም ስራውን ትህትናውን ባህሪ እንቁ እንደሚባል የጠራ ንጽህናውን ትዕግስቱን ትሩፋቱን ጽድቁን ባዩ ጊዜ በጣም ደስ አላቸው ዳግመኛም ሀብተ ክህነቱን ጸሎቱን እንደሚያዘወትር ለዘላለሙ ኃጢአት ትዕቢት ትዕዝርት ክፋት ስስት ቅናት ሽንገላ ሐሜት ቁጣ እንደሌለበት አይተው ተረዱ በፍቅርና በየዋህነት ጸሎትን ለመጸለይ ይጨነቃል እንጂ አይሰንፍም የእጅ ሥራ በሚሠራበት ጊዜ በአፉ እየጸለየ በእጁ ይሠራ ነበር ከሦስት ዓመት በኋላ ማኅበሩ ወደ አባምኔቱ ገብተው ይህ ልጅ በመልካም ሥራ ፍጹም ነው ክፋት የለበትም መልካም ሥራን ሁሉ ፈጽሟል ብለው ለአባምኔቱ ነገሩት ከሶስት ዓመት በኋላ የአባ እንጦስና የአባ መርቃርስን የአባ
ጳውሊን እና የአባ አርሳኒዮስን የአባ ኤዎስጣቴዎስና የአባ አብሳዲን የአባ ነብዮዲንና የአባ አብይብን የአባ መርቃርስንና የኤላሪዮንን የአባ ኪሮስን የአባ ኪሮስንና ሰባት ዓመት በአፉ ድንጋይ ጎርሶ የኖረ የአባ አጋቶንን የቅዱሳንን ገድል ሁሉ በመከተል ስርዓታቸውንም በመከተል አሳየ ለሁሉ አርአያ ሆነ። አባምኔቱም የእነዚሁ ሁሉ በረከት በአንተ ላይ ይደር ብሎ ከባረከው በኋላ የምንኩስናን ልብስ አለበሰው። አስኬማን የኢትዮጵያ ሊቀ ጳጳስና የገዳማት አለቃ የመነኮሳት አባት ከሚሆን ከአባ ሙሴ ህንፃ ደብረ ድባ ከሚባል ቦታ ተቀበል አለው። ከዚህ በኋላ እስትንፋሰ ክርስቶስ የደብሩ መጋቢና ሊቀ ዲያቆን ተሹሞ መምህሩና ገዳሙን ቤተ ክርስቲያኑንም አስደሰተ። ቤተ ክርስቲያንም በመመላለሱ በመልካም ጸባይ ሆኖ በመመስገንም ተደሰተችበት። የምንኩስናን ልብስ ለብሶ ጥቂት ወራት ከቆየ በኋላ የማህበሩን መነኮሳት ተሰናበታቸው። እነርሱም መርቀው ሸኙት። ወደ ጳጳሱም ሄዶ ከአንተ እባረክ ዘንድ መጣሁ አለው። ጳጳሱም እስትንፋሰ ክርስቶስን ባየ ጊዜ በምግባር በሃይማኖት እግዚአብሔርን በመፍራት በትምህርት እንዳደገ በመንፈስ ቅዱስም እንደ ጸና በእግዚአብሔርም ጸጋ ፍጹም እንደሆነ አውቆ እንደ ሊቀ ሐዋርያት ጴጥሮስ የቅስናን ስልጣን ሰጠው። ጳጳሱም የቃሉን አነጋገር የአንደበቱን ጣዕም ባየ ጊዜ አደነቀ። በሱ ዘንድ ስውር ሚስጥርን አይቷልና ከጥቂት ቀን በኋላ ቁምስናንና ኤጲስቆጶስናን ቁጶሳትን ሶስቱንም ስልጣን ሰጠው። ከዚህ በኋላ አባታችን እስትንፋሰ ክርስቶስ ጌታችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ሰውነቱን በገራህበት መስቀል የጣለ ነፍሱን ያገኛታል። ስለ እኔ ሰውነቱን በገራህት መስቀል ይጣል ያለውን አስቦ በጾምና በጸሎት በትምህርት በስግደት ኖረ። የማቴዎስ ወንጌል ምዕራፍ 10 ከቁጥር 39። ዳግመኛም ጌታችን ኢየሱስ ክርስቶስ ሰው ዓለሙን ሁሉ ቢገዛ ቢነዳ ነፍሱን ካጣ ምን ይጠቅመዋል ያለውን አስቦ ለኃጢያን ፍዳ ለጻድቃን ተድላ ደስታ እንዳላቸው አሰበ። ይህን አስቦ ከጳጳሱም ቤት ተባርኮ ከሸዋ አካባቢ ከምትገኝ ደብረ ድንቅ ተአምራት እያደረገ እንደ ጌታችን እንደ 12ቱ ሐዋርያት አጋንንትን ያወጣ ድውያንን ይፈውስ ለምጽን ያነጻ ጀመር። ክብርት በምትሆን በጸሎቱ ባመኑ ጊዜ ብዙ ድውያን ይፈወሱ ነበር። ተአምራት በማድረግ ሐዋርያት አያንስም ነበር። በድውያንም ላይ እጁንና መስቀሉን ጭኖ ፈጥኖ ይፈውሳቸው ነበር። የኢትዮጵያ ሰዎችም ትህትናውን፣ ንጽህናውን፣ ቅድስናውን፣ ክብሩን፣ የቀና ሃይማኖትን መፈወሱን የአባታችን የአቡነ እስትንፋሰ ክርስቶስ ዝና በሰሙ ጊዜ ብዙ ሰዎች ወደ እርሱ መጡ። ዳግመኛም ዲያቆናትና ካህናት ኤጲስቆጶሳት ከሸዋ ሀገርና ከአማራ ሳይንት ከኢትዮጵያ ምድር ሁሉ ከእርሱ ይባረኩ ዘንድ ወደ እርሱ መጡ። እሱም ነዳያንን፣ ምስኪናንን፣ ፈላሲያንን ወዶ ይቀበላቸዋል። እንጀራና ውሃን ይሰጣቸዋል። የመላእክትን ንጽህና ይወዱ ዘንድ አስሩ ቃላተ ኦሪትንና ስድስቱ ቃላተ ወንጌልን ይጠብቁ ዘንድ ለሰዎች ያስተምራቸዋል። በጾም በጸሎት ተጋድሎ የአባቶቻችን ሃይማኖት በማስተማር ኃጢያንን መክሮ ገስጾ ልዑልና ሕያው እግዚአብሔርን ወደ ማወቅ ይመልሳቸዋል። ደጋጎችንም ሰዎች የዲያስቅልያንንና የሲዶስን መጽሐፍ ያስተምራቸዋል። የጀመሩትንም እንዲፈጽሙ ይመክራቸዋል። መምህራንንም በቅንነት ለሕዝብ ክርስቲያን ያስተምሩ ዘንድ የመጽሐፍን ቃል ያሳስባቸዋል። በአንዲት ቀን የፈወሳቸው ሕሙማንና አይነ ስውሮች፣ አንካሶች፣ በክፉ ደዌ የያዙት ቁጥራቸው 80,000 ነው። በፈወሳቸውም ጊዜ እነሱ ተጸጽተው ከኃጢአታቸው ወደ ንስሐ ይመለሳሉ።
ብዙዎችንም ያመነኩሳቸዋል። የአብያተ ክርስቲያናት አስተዳዳሪ የሆኑ ዘንድ አበምኔቱ የሚሾማቸውም አሉ። አባታችን አቡነ እስትንፋሰ ክርስቶስም በአንደበቱ የስብከትን ጽናጽልን እና የምስጋናን ከበሮ ያሰማል። ያለ እረፍትም 150 መዝሙረ ዳዊትን 15 ማህሌ ነቢያትን 5 ማህሌ ሰለሞንን 7ቱን ዕለታተ ውዳሴ ማርያምን ከአንቀጸ ብርሃን ጋራ 7 ጊዜ በመዓልት 7 ጊዜ በሌሊት ያደርሳል። ሌሊቱን ሁሉ ቆሞ ያደርሳል። ነቢዩ ዳዊት በየዕለቱ 7 ጊዜ አመሰግናለሁ ለዓይኖቼም ለቅንድቦቼም ሽልብታን ለሽፋሽፍቶቼም እረፍትን አልሰጥም እንዳለ እንደዚሁ ቆሞ ይጸልያል እንጂ ፈጽሞ አይቀመጥም። እንደሚገለባበት መንኮራኩርም 9000 ጊዜ ይሰግድ ነበር። አይኑን አቅንቶ እንደ ክረምት ዝናብ እንባውን በእግዚአብሔርና በመቤታችን ስዕል ፊት ያፈስ ነበር። ቅዱሳን በሚገረፉበት ገመድ ጀርባውን ይገረፋል። 13ቱን ሕማማተ መስቀል በማሰብ በእጁ ደንጊያውን ይዞ 13 ጊዜ በኃይል ደረቱን ይመታ ነበር። አቤቱ ጸሎቴን ስማ፣ ጩኸቴን በፊትህ ይድረስ፣ ገጸ ምሕረትም ከኔ ወደ ሌላ አትመልስ እያለ ከመዝሙር እየጠቀሰ በምስጋና ቃል ወደ እግዚአብሔር ይጮህ ነበር። እግዚአብሔር ይነሳ፣ ጠላቶቹም ከፊቱ ይበተኑ፣ በነፍስ ፊት ጢስ ጠኖ፣ በእሳት ፊት ሰም አድሮ ማር ቀልጦ እንደሚጠፋ እንደዚሁ ኃጢአተኞች ከእግዚአብሔር ፊት ይጠፋሉ። ይህንንም ባለ ጊዜ አጋንንት ፈጽመው ከፊቱ ብን ብለው ይጠፋሉ። መዝሙረ ዳዊት ምዕራፍ 77 ከቁጥር 1። እንደዚሁ አባታችን አቡነ እስትንፋሰ ክርስቶስ እነዚህ የታወቁትን ጸሎት ይጸልያል። ሲጸልይም ቆሞ አይደለም፣ ወዙ እንደ ውሃ ነጠብጣብ እስኪፈስ ድረስ ይሰግን ነበር። የስግደቱም ልክ ተቆጥሮ አይዘለቅም። መልካም ምግባሩም በጣም የተትረፈረፈ የበዛ ነውና ከምድር እስከ ሰማይ የሚደርሱ የብርሃን ምሰሶና የወርቅ መሰላል ስለ ስግደቱና ስለ ጸሎቱ ስለ ትሩፋቱ ብዛት ቅዱሳን እስኪያደንቁ ድረስ ተተክለው ይታያሉ። ስለ አቡነ እስትንፋሰ ክርስቶስ ጽድቁና ክብሩ ብዙ ተአምራት ይደረጋል። የወርቅ መሰላልና የብርሃን ምሰሶ የተባሉት በጾምና በጸሎት በሃይማኖት በፍቅር በትህትና ያነጻቸው እስትንፋሰ ክርስቶስ ንጽሐ ስጋና ንጹህ ነፍስ ናቸው። ጸሎቱም ወደ ላይ ወጥቶ እስከ ሰባተኛው ሰማይ እስከ መንበረ ጸባኦት ይደርስና ዳግመኛ በመሰላል ወደ ታች ተመልሶ በአዝመራ ጊዜ ብዙ ምርት በአውድማ በብዙ እንዲመረት ይመረታል። የሰማይ መላእክት ጸሎቱን በምድር የሚተውት አይደለም። የእሱን ጸሎት ለማሳረግ ክንፍን ከክንፍ ጋር እያማቱ እየተጋፉ ከብዛታቸው የተነሳ ይጨናነቃሉ እንጂ በብዛት ወደ ላይ የሚወጡ አሉ። አባታችን አቡነ እስትንፋሰ ክርስቶስ ወዳለበት የጠራ መልካም የሆነ የትሩፋቱን ብዛት አይተው እንደ ምንጭ ውሃ የሚመነጭ ጸሎቱን ያሳርጉ ዘንድ በብዛት ወደ ምድር የሚወርዱ አሉ። ስለ ትሩፋቱ ብዛት መላእክት ይጎበኙት ዘንድ ይወዳሉ። እነሱም በዚያ መሰላል የጽድቁንና የትሩፋቱን ፍሬ ይዘው ይወጣሉ። የእሱ መዓዛና የእሱ መልክ የሰውን ልብ ይመስጣል። በዚህ ዓለም እሱን ስላገኙ መላእክት በጣም ይደሰቱበታል። በዚያን ዘመን ከሰው ሁሉ እንደ እርሱ የጽድቅን ስራ ትሩፋት የሚሰራ አላገኙምና የመዓዛው ሽታና የመዓዛ ጸሎቱ ወደ ላይ ወጥቶ ጽሩሐ አርያምን ይሞላ ነበር። የጸሎቱን ፍሬ 30 ቅንጣት የሚሆን አለ፣ 60 ቅንጣትም የሚሆን አለ፣ 100 ቅንጣትም የሚሆን አለ። አባታችን እስትንፋሰ ክርስቶስም የሰማይንና የምድርን ምስጢር በግልጽ ያያል። በገነትም የወርቅ መሰላልና አምደ ብርሃን ይተከላል። በክንፉም አየራትን ፈለከ ፈለካትን ይበራል። በእውነት አባታችን አቡነ እስትንፋሰ ክርስቶስ ጌታችን ሁልጊዜ በግልጽ ያያል። ጌታችንም ከእርሱ አይርቅም፣ የፈለገውንም ሁሉ ዘውትር ፈጥኖ ያገኛል። ልበ አምላክ ዳዊት እግዚአብሔርን ሁልጊዜ
አየዋለሁ። ምስጋናውም ዘወትር በአንደበቴ ነው። ሰውነቴ ዘወትር በእግዚአብሔር ከፍ ከፍ ትላለች እንዳለ ለጸሎት እጁን ዘርግቶ በቆመ ጊዜ የእጆቹ አስሩ ጣቶችና የእግሮቹ አስሩ ጣቶች ፈጽሞ እንደ መብረቅ እንደ ፀሐይ ያበራሉ። አቡነ ዘበሰማያት ብሎ ጸሎቱን በጀመረ ጊዜ የሰባቱ ሰማያት በሮች ተከፍተው እስከ መንበረ ጸባዖት ያያል። እግዚአብሔርም ባየ ጊዜ የፈለገውን ይለምናል፣ የፈለገውንም ከአምላኩ ዘንድ ፈጥኖ ያገኛል። አባታችን አቡነ እስትንፋሰ ክርስቶስ የሚፈልገው ፍላጎት ለኃጥኣን ምሕረት ከለመነ ከመለመን በስተቀር ሌላ ምንድን ነው? ብፁዕ አባታችን ሆይ የዓለምን ጨለማነትና የጎዳናውን ጎጣጎጥ ሁለንተናውም ድጥ የሚሆን የዓለምን ኑሮ ያውቅ ጥበብህ ምንኛ ያማረ ነው። ከዚህ በኋላ አባታችን አቡነ እስትንፋሰ ክርስቶስ 40 ማዕትና 40 ሌሊት ጾሙ 40 ዕለት በተፈጸመ ጊዜ እህል ሳይቀምስ ጌታችን ኢየሱስ ክርስቶስ ወደ እርሱ መጥቶ አስሩ ቃላት ኦሪትና ስድስቱ ቃላት ወንጌል በውስጣቸው የተጻፉትን ሁለት ጽላቶች ሰጠው። አስቀድሞ ለሙሴ በደብረ ሲና እንደሰጠው ለአባታችን አቡነ እስትንፋሰ ክርስቶስም ስድስቱ ቃላትና አስሩ ቃላት ሁለቱን ጽላት ሰጥቶ አስሩ ቃላት የተባሉትም እነዚህ ናቸው። በሰማይም ቢሆን በምድርም ቢሆን ከምድር በታችም ቢሆን ከእኔ በስተቀር ሌላ አምላክ አታምልክ። የፈጣሪህን የእግዚአብሔርን ስም ጠርተ በሐሰት አትማል። እግዚአብሔር በሐሰት ስሙን ጠርቶ የሚለምነውን ሰው ከበደል አያነጻውምና የፈጣሪ እግዚአብሔርን የሰንበትን አክብር። ዘመንህን እንዲባረክ እናትህንና አባትህን አክብር። አትግደል፣ አትሰስን፣ አትስረቅ፣ አትመኝ፣ ወንድምህን እንደ ራስህ ውደድ የሚለውን ይህንን ቃል ለእስትንፋሰ ክርስቶስ በሚነግርበት ሰዓት መነኮሳት የሚያስፈራ ድምፅና የነጋሪት ድምፅ ይሰሙ ነበር። ታላቅ ብርሃንም ያዩ ነበር። ተራራውም ይጤስ ነበር። ሕዝቡና መነኮሳት ሁሉ ፈርተው ከሩቅ ሆነው ይመለከቱ ነበረ። ጌታችን ኢየሱስ ክርስቶስ ስድስቱ ቃላተ ወንጌልን ቀድሞ ለአንተ ወጣት እንደነገረው ዳግመኛ እንደዚሁ ለአባታችን እስትንፋሰ ክርስቶስ አትግደል፣ ወደ ሌላ ሰው ሚስት አትሂድ፣ አትስረቅ፣ በሐሰት ምስክር አትሁን፣ እናትህንና አባትህን አክብር፣ ወንድምህን እንደ ራስህ ውደድ ብሎ ሰጠው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።